ጊዜ ከእኛ ጋር ስለሆኑ ከልባችን እናመሰግናለን እጅግ ጠቃሚ ምክሮችና ተሞክሮች ከፈለጉ ቻናሉን አይለፉት ይጠቅሙታል ሰብስክራይብ ያድርጉት ከፍ ከፍላለ ከፍ ህይወት ሰላም ጤና ይስጥልን እንዴት ናችሁ የተከበራችሁ የከፍትዩብ አድማጭ ተመልካች ቤተሰቦቻችን እንዴት ናችሁ እንደተለመደው ዛሬም አንድ ቤት ይዤላችሁ መጥቻለው ይሄ ቤት የሚገኘው የት ነው አጠቃላይ ስለዚህ ቤት ዝርዝር ነገሮችን እነግራችኋለሁ እያንዳንዳቸውን ቤቶች ምስሉ ላይ እንደምትመለከቱት በደንብ ዋጋቸውንና የካሬ ስፋታቸውን በጽሁፍ አስቀምጠናል ይሄ በጽሁፍ የተቀመጠው መረጃ እያያችሁ ቪዲዮውን በደንብ ደግማችሁ ከመጀመሪያው እስከ መጨረሻው እየተመለከታችሁ መረጃውን ማግኘት ትችላላችሁ ቦታው ሲኤምሲ ከመገናኛ በመኪና ከ15 ደቂቃ በላይ የማያስጌድ እጅግ በጣም ወሳኝ በሆነ ቦታ በሁለት መንገዶች የሚዋሰን እጅግ የለማ በንግድና በነዋሪዎች የደመቀ ሰፈር ውስጥ የሚገኝ በ ሺህ ካሬ ሜትር ስፋት ባለው ግቢ ውስጥ የሚገነቡ ዘመናዊ አፓርትመንት ቤቶች ናቸው ዛሬ ይላቸው የመጣውት አጠቃላይ ከ23,000 ካሬ ሜትር በላይ ስፋት ያለው አረንጓዴ መዝናኛ ቦታ ያለው እንደዚሁም ደግሞ ከ ሺህ ካሬ ሜትር በላይ ስፋት ያላቸው ሱቆች በመንደሩ ውስጥ የሚገነቡለት እያንዳንዱ ባለቤት ስም የሚሆን ካሬ ሜትር ስፋት ያለው የመኪና ማቆሚያ ቦታ የተዘጋጀለት ነው እንደዚሁም ደግሞ ሊፍትና ሌሎች መሰረታዊ አቅርቦቶችም የተሟሉለት ህንፃ ይገነቡለታል እንደምታዩት እንግዲህ መሀል መሀል ላይም ምን ይመስላል አካባቢው እንደዚሁም የግንባታው ሂደት ምን ይመስላል የቤቶቹ ዲዛይን ምን ይመስላሉ የሚለውን በምስሉ ላይ ታያላችሁ የካሬ መጠናቸውን ታያላችሁ የምስለ ምስሉን ወይም ደግሞ ቤቱ ሲያልቅ ምን ይመስላል የሚለውንም ዲዛይኑንም አብራችሁ ትመለከታላችሁ በተለያዩ የህንፃ አቀማመጥ ዲዛይን የተዘጋጁ አፓርትመንት ህንፃዎች ወይም ብሎኮች አላቸው እንደዚሁም ደግሞ የተለያዩ ስፋት መጠን የሚገኙ ከባለ ሁለት ጀምሮ እስከ ባለ አራት መኝታ ቤት ክፍሎች ያላቸው መኖሪያ ቤቶች አሉ ከዝቅተኛው 95 ካሬ ሜትር ጀምሮ እስከ ትልቁ 161 ካሬ ሜትር ስፋት ያላቸው የተለያየ ዲዛይን የተሰሩ መኖሪያ አፓርትመንት ቤቶች አብረውት አሉ ከዚያም በተጨማሪ ደግሞ እጅግ ተፈላጊ በሆነው ኮርነር ላይ ማለትም እጅግ በጣም ትልልቅ ሰፊ መንገዶች አሉ እነዚህ መንገዶች መሀል መስቀለኛው ላይ የሚሰራ ብሎክ አለ እዚህ ብሎክ ላይ የቀረቡ ቤቶችም አሉ እነዚህ ቤቶች ከ 1 ቶ ካሬ ሜትር ስፋት ጀምሮ እስከ 1ቶ 1 115 135 እንደዚሁም ደግሞ 161 ካሬ ሜትር የሚሰፉ ቤቶች አሉ ከባለ ሁለት እስከ ባለ አራት መኝታ ቤት ድረስ በዚህ ብሎክ ላይ አማራጭ ቀርቦላቸዋል ልዩ የሚያደርገው ምንድን ነው አስፓልት ዳር መገኘቱ እንደዚሁም ደግሞ የፊት የከተማዋን ገጽታም የሚያሳይ በመሆኑ ይሄኛው ከሌሎቹ ብሎኮች የተለየ ያደርገዋል የቤቱ ማስረከቢያ ሁኔታውን ስነግራችሁ ደግሞ እንግዲህ ቁም ጨምሮ ኪችን ካቢኔትን በሙሉ አጠናቆ ሙሉ በሙሉ የሚሰራ ቤት ነው ቤቶቹ ከትንሹ 95 ካሬ ሜትር ይጀምርና ቅድመ ክፍያው ደግሞ 4ራመቶ 460 ሺ ብር ነው ይሄ 460 ሺ ብር ከቤቱ ጠቅላላ ዋጋ ላይ 8ፐርሰንቱ ብቻ ነው እንደዚሁም የትልቁ ካሬ 164 ካሬው ቅድመ ክፍያው 720 ሺህ ብር ነው ይሄም 8 ፐርሰንቱን የጠቅላላ ዋጋውን ይሸፍናል ጠቅላላ ዋጋቸው ደግሞ ትንሹ 95 ካሬ ሜትሩ 58 ሚሊዮን ብር ጀምሮ ሲሆን እንደዚሁ እስከ ትልቁ 61 ካሬ ድረስ 9 ሚሊዮን ብር እየተሸጠ ይገኛል አከፋፈሉ ብዙ የሚያጨናንቅ አይደለም ሶስት አይነት አማራጮች አሉ ለእናንተ እንደ አቅማችሁ የምትገዙበት አንደኛው ሙሉ ፐርሰንት መክፈል ከቤቱ ዋጋ ላይ ከ11 እስከ 3 ሚሊዮን ብር ድረስ ትልቅ ቅናሽ በማግኘት ቤቱን ከተባለው ዋጋ በታች መግዛት ትችላላችሁ ይሄ ማለት ምን ማለት ነው በምሳሌ ሊያስረዳችው አንድ ባለ 00 ካሬ ሜትር ባለ ሁለት መኝታ ቤት የሚገዛ ሰው የቤቱን ዋጋ 61 ሚሊዮን ብር ሲሆን ሙሉ ፐርሰንት የሚከፍል ከሆነ ግን 14 ሚሊዮን ብር ተቀንሶለት ቤቱን በ47 ሚሊዮን ብር ብቻ ይገዘዋል ማለት ነው ይሄም አጠቃላይ ቅናሹ 31 ሲሆን እንደየ አከፋፈሉ እንደ አቅሙ ደግሞ 90 ለሚከፍል 28% እቅናሽ ይደረግለታል 75% ለሚከፍል ደግሞ 23% እቅናሽ ይደረግለታል እንደዚሁ 60% ለሚከፍል ደግሞ 19% ቅናሽ ይደረግለትና 35% ለሚከፍል ደግሞ 11% እቅናሽ ይደረግለታል ማለት ነው ስለዚህ እነዚህን ቤቶች የሚገዙ ሰዎች ቢያንስ ከ35 ፐርሰንት ጀምሮ ለሚከፍሉ ሰዎች የአጠቃላይ ቅናሽ ይዘጋጅላቸዋል ማለት ነው ግልጽ ነው አዎ ይሄ በጣም ጥሩ መረጃ ይመስለኛል እንደዚሁ ሁለተኛው አከፋፈሉን ስነግራችሁ ደግሞ የቤቱን 60 ፐርሰንቱን ዋጋ ብቻ በሰባት ዙር ከ ከስድስት እስከ ስምንት ወር በመሀል እያረፋችሁ በሁለት ዓመት ተኩል ውስጥ ከፍላችሁ ስትጨርሱ ቀሪውን ደግሞ አርባ ፐርሰንት ከ10 1 እስከ 30 ዓመት ባንክ ቤት ጋር ሳይያያዝ ራሱ ድርጅቱ በወለድ ያበድራችኋል ማለት ነው ይሄ ምን ማለት ነው እስኪ በምሳሌ እንመልከተው 95 ካሬ ባለ 3 መኝታ ቤት በዚህ አከፋፈል የሚገዛ ሰው ቅድመ ክፍያው 464 ብር ይሆንና ቀጥሎ ሁለተኛው ዙር ከ6 እስከ 8 ወር ካረፈ በኋላ 13 ሚሊዮን ብር ይከፍላል በነገራችን ላይ ሁለተኛ ዙር ከከፈላችሁ በኋላ ከዛ በታች ያሉት እየቀለለ ነው የሚሄደው ትልቁ ክፍያችሁ ሁለተኛ ዙር ላይ ነው ከዛ 13 ሚሊዮን ብር ከፍሎ አሁንም ከ6 እስከ 8 ወር ካረፈ በኋላ 812 ብር ይከፍላል ከዛ አሁንም 290 ብር ከ6 ወር እስከ 8 ወር አርፎ ይከፍላል እንደዚህ እያለ በጣም እየቀነሰ እየቀነሰ ይሄዳል ማለት ነው ይሄ ሁለተኛ አከፋፈሉ ነው ሶስተኛ ደግሞ ቤተውን አጨራረሱን ማለትም ፊኒሽንጉ ዋጋ እንዲጨምርም እንዲቀንስም ስለሚያደርግ በአቅሞ እንዲጨርሱ የከፊል ግንባታ አማራጭም ይዞላችሁ መጥቷል ይሄ ማለት ደግሞ ከሙሉ ግንባታ ዋጋቸው በጣም ስለሚቀንስ ይሄኛውንም እንደ አማራጭ መጠቀም ትችላላችው ከሌሎች ሪል ስቴቶች በምን ይለያል የሚለውን ደግሞ አንድ ሁለት ሀሳቦች ልንገራችው አንደኛው አይበለውና የማስረከቢያው ጊዜ ቤቱ ሳይጠናቀቅ ቢደርስ ቤቱን መረከብ ከሚገባው ጊዜ ጀምሮ የወቅቱን የቤት ኪራይ ዋጋ በየወሩ ለእርስዎ ድርጅቱ ይከፍለታል ይሄ ከሌሎች ሪል ስቴቶች ለየት የሚያደርገው ነገር ነው ሁለተኛው ነገር ደግሞ ዋጋዎቸው የተቀመጠው በአሜሪካ ዶላር ነው በአሜሪካ ዶላር ቢቀመጥም ኤክስቼንጅ ሬቱ ወይም የምንዛሬ ተመኑ ግን ቀጥታ የባንክን ምንዛሬ የሚከተል አይደለም ስለዚህ ድርጅቱ ከባንክ ያነሰ የምንዛሬ ተመን እየተከተለ ይንቀሳቀሳል አሁን ድርጅቱ የሚከተለው ለምሳሌ ዛሬ ላይ አንድ የአሜሪካ ዶላር 50 ብር ከ88 ሳንቲም ሲሆን ይሄኛው ድርጅት ግን ምንዛሬ የሚያስበው 5ሳ ነጥብ አንድ ነው ስለዚህ በጣም ልዩነት አለው ማለት ይቻላል በዚህ መሰረት ከሌላው ለየት ያደርገዋል እንዲሁም የትኛውም አይነት ሪል ስቴት ድርጅቶች ያላቸውን እያንዳንዱ ብሎክ ከአራት ያላነሰ ሊፍቶች የተካተቱለት ነው እንደዚሁም ደግሞ ውሃ ከከርሰ ምድር እንደዚሁም ደግሞ ከታንከር ከላይ ወደ ታች በፓምፕ የሚገፉ የውሃ መስመሮች የተገጠሙላቸው ታንከሮችም ጭምር ያለው ነው ስለዚህ የውሃ ችግር አይኖርባችሁም ኤሌክትሪክ ቢቆራረጥም ጀነሬተር ባካፕ ይኖራል እነዚህ ጥሩ አማራጮች ናቸው በተለይ በሴሚሲ አካባቢ ላይ ቤት መግዛት የምትፈልጉ ሰዎች ይሄኛው እንደ አንድ አማራጭ ስለሚሆን ሂዳችሁ ተመልከቱት በአካል ሂዳችሁ የግንባታው ሁኔታ መመልከት ትችላላችሁ ይሄ የዛሬው መረጃችን ነው የተወደዳችሁ የከፍትው ቤተሰቦች እያንዳንዳቸው መኝታ ቤቶች ምስሉ ላይ እንደምትመለከቱት በደንብ ዋጋቸውንና የካሬ ስፋታቸውን በጽሁፍ አስቀምጠናል ይሄ በጽሁፍ የተቀመጠው መረጃ እያያችሁ ቪዲዮውን በደንብ ደግማችሁ ከመጀመሪያ እስከ መጨረሻው እየተመለከታችሁ መረጃውን ማግኘት ትችላላችሁ እኛም ማግኘት የምትፈልጉ ሰዎች ልደውሉልን ትችላላችሁ ፕላስ 251 ማስቀደም ትችላላችሁ በውጭ የምትኖሩ ከዛ 953 98 88 ሀይ በዚህ ልታገኙን ትችላላችሁ በዋትሳፕም እንገኛለን በቀጥታ ውጭ ሀገር ያላችሁ እሱን ልትጠቀሙበት ትችላላችሁ አሁን የሰጠዋችው መረጃ በጽሁፍ ማግኘት የምትፈልጉ ደግሞ የቴሌግራም ሊንክ ከስራ አስቀምጠናል እሱን በመጫን ቴሌግራም ገብታችሁ ዝርዝር ጽሁፉንም ማግኘት ትችላላችሁ ከኛ ጋር ስለሆናችሁ እጅግ በጣም እናመሰግናለን ከፍትው ዛሬም ለእናንተ ይጠቅማል ያለውን የቤት አማራጮች ይዞላችሁ መጥቷል ሂዱ ተመልከቱት እዩት አከፋፈሉን በደንብ ተገንዘቡ ከሌሎች ጋር አነጻጽራችሁ የሚሆናችሁ ከሆነ ትገዛላችሁ ይሄ ነው የዛሬው ቪዲዮችን በሚቀጥለው በሌላ ቪዲዮ እንገናኛለን እስከዛው ቸሩ ሁሉ ቻው